እናታችን አየርላንድ ድረስ በበረከት ሙሉ ወጪ ሄደሽ አልታከምሽም መድሃኒት ሲያልቅብሽ ከተለያዩ የአውሮፓ ሀገራት ፈልገን አልሰጠንሽም ሕይወት ከብዶሃል አለቃ ያበሳችሃል ገንዘብ አልጠራቀም ብሎሃል ከመኝታ ለመነሳት ወን የታጣለህ ምኑ ተነካና ገና ሳረን ትበላለህ ሰላም ጤና ይስጥልን ውዴኛ ቲቪ ተመልካች አድማጮቻችን እንደምን ቆይታችኋል ይህ በዚህ ሰሞን የተሰኘ ፕሮግራማችን ነው በዚህ ፕሮግራማችን የተለያዩ ሰሞንኛ መረጃዎችን ወደ እናንተ የምናደርስበት ሰአት ነው ለዛሬም የያዝንላችሁ ሰሞንኛ መረጃ አለን እሱን እንደሚከተለው እናቀርብላችኋለን እንግዲህ ከሰሞኑ እጅግ መነጋገሪያ ከሆኑ ጉዳዮች ውስጥ አንዱ የሆነው የበረከት ገበሬዋ ጉዳይ ነው ይህንን አስመልክቶም እንግዲህ ስለነገሩ ነገሩ ምን ይሰማሻል እንዴትስ ግጥሙ ልታቀርብ ብለን ጠይቀናት የስልክ ምላሽ ወደ እናንተ ማደሳችን ይታወሳል ውዴኛ ትቪ ተመልካች አድማጮቻችን በዛሬ ዕለት እንግዲህ ደግሞ ሌሎች እሷን የተመለከቱ መረጃዎችን ያዝንላችሁ ይኸውን ምንድን ነው እናቷ በሳዲስ ሚዲያ ላይ ቀርበው ስለሷ ተጠይቀው ምላሻቸውን ሰጥተዋል ይኸውን ምንድን ነው ወደ ጥልቁ አባል ገብታብኛለች ወይም የጥልቁ አባል የሆነች ነው የሚመስለኝ ብለዋል ስለ አስተዳደጓ ሲናገሩ በመንፈሳዊ ህይወት አጠንክረው አጎብዘው አስተምረው እንዳሳደጓት ገልጸው ነገር ግን በሁኑ ሰዓት ደግሞ ብር ከማግኘቷ ጋር ተያይዞ ተቀይራብኛለች ሲሉ ሀሳባቸውን ገልጸዋል እንዲሁም ደግሞ በአንድ ብር ነው ምኖሮ መተዳደሪያ እንኳን የለኝም ሲሉ ሀሳባቸውን ገልጸዋል ከዛ ባለፈ ደግሞ ይህንን አስመልክቶ እህቷ የተናገረችው ነገር አለ እሱም ደግሞ እንደሚከተለው ነው የምናቀርብላችሁ ውደኛ ቲቪ ተመልካች አድማጮቻችን ከዛ በተጨማሪም በውቀቱ ስዩምም ከእሷ ጋር ተያይዞ ለተፈጠረው ነገር ሐሳቡን ሰንዝሯል እሱንም እናቀርብላችኋለን እንግዲህ በረከት ገበሬዋ እህቷ ስለ እናታቸው ነው ይህን ያሉት ሰሞኑም የበረከት ገበሬዋ እናት ለአንድ ዩቲዩብ ቻናል የሰጡትን ቃለ ምልልስ አስመልክቶ የበረከት እህት የዲዲያ ወርቁ ትባላለች የዲዲያ ወርቁ አደራ ከበረከት ጋር ሆና መልእክት አስተላልፋለች ሰሞኑን በሚዘዋወረው ነገር እንደ ቤተሰብ በጣም አዝነናል ለእናታችን የምንጠይቀው ነገር አለ እናታችን ሆይ እውነት ቤት የለሽም በበረከት ሙሉ ወጪ ተሸፍኖ አይርላንድ ድረስ ሄደሽ አልታከምሽም መድኒት ሲያልቅብሽ ከተለያዩ የአውሮፓ ሀገር ፈልገን ገዝተን አልሰጠንሽም አንቺ ያልሻቸውን ሁላ አድርገን ቢሆን እንኳን እንደ እናት ስማችንን ማጥፋት ነበረብሽ ያለውን ነገር በቤተሰብ ተማክረን ህዝቡ እንዲያውቀው ይፋ እናደርጋለን ብላለች እንግዲህ እህቷ ሀሳቧን ስገልጽ ውደኛ ቲቪ ተመልካቾቻችን እንግዲ በሌላ በኩል ደግሞ እንግዲህ ስለነገሩ በተወሰነ መልኩ በቪዲዮ እንደሚከተለው እናስቀኛቸዋለን ናታችን አይርላንድ ድረስ በበረከት ሙሉ ወጪ ሄደሽ አልታከምሽም መድሃኒት ሲያልቅብሽ ከተለያዩ የአውሮፓ ሀገራት ተሯሩጥን ፈልገን አልሰጠንሽም ውደኛ ቲቪ ተመልካች አድማጮቻችን በሌላ በኩል ደግሞ እንግዲህ በረከት ገበሬዋ ስለ ሉሲፈር የሚናገር ግጥምን የገጠመችው የማለዳ ድባብ በሚለው መጽሐፉ ይህ መጽሐፍ የጻፈው በውቀቱ ስዩም እንደሆነ ይታወቃል ይኸውም ያለው ይው ግጥም ያለው ደግሞ ገጽ 23 ላይ ነው እንግዲህ እሱን አስመልክቶ ደግሞ በውቀቱ ስይም ያለው ነገር አለ እሱን ደግሞ እንደሚከተለው እናስቃኛችኋለን ህይወት ከብዱሃል አለቃ ያበሳጭሃል ገንዘብ አልጠራቀም ብሎሃል ከመኝታ ለመነሳት ወኔ ታጣለህ ምኑ ተነካና ገና ሳረን ትበላለህ በረከትም በስኬቷ የሚቀኑባት ወይም በግላቸው ምክንያት የጠመዷት ሰዎች ዘመቱባት በውቀቱ ስዩም በቀደም የአባቶች ቀን ሲከበር ከሰባት ዓመት በፊት ለአባቴ ጽፌ በማለዳ ድባብ ውስጥ የታተመ ውዳሴ ግጥም እዚህ ግድም ሲዘዋወር አለ በረከት ገበሬዋ የተባለች የተሳካላት ሴት ግጥሙን አንብባ ለቀቀችው በረከትም በስኬቷ የሚቀኑባት ወይም በግላቸው ምክንያት የጠመዷት ሰዎች ከግጥሙ ውስጥ አንዲት ቃል መዘው ዘመቱባት በረከት በምትችለው አስረድታለች አሁን የእኔ የባለቤቱ ተራ ነው ለአባቴ የጻፍኩት ግጥም ላይ ሉሲፈር የሚል ቃል ተጠቅም ትርጉሙ አሻሚ ሊሆን እንደሚችል በመገመት በግርጌ ማስታወሻ ላይ ቃሉን የተጠቀምኩበትን አግባብ ማስቀመጥ አልረሳውም ሉሲፈር የሚለው ቃል መሰረቱ ሮማዊ ስጥ ወይም ላቲን ነው የንጋት ኮከብ ወይም የአጥቢያ ኮከብ በሚል ይተረጎማል ቬነስ የተባለችው አንጸባራቂ ፕላኔት በዚህ ስም ስትጠራ ቆይታለች በዚህ ረገድ መጽሐፍ ቅዱስ ውስጥ የሚገኘው ትንቢተ ኢሳያስ የባቢሎን ንጉሥ ሲናገር እንዲህ ይላል አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደግ አህዛብንም ያዋረድ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥ እያለ ይቀጥላል አማርኛው የንጋት ልጅ ወይም የአጥቢያ ኮከብ የሚለውን የላቲኑ ትርጉም ሊሱፈር ይለዋል የባቢሎኑ ንጉስ በቅጽል ስሙ የአጥቢያ ኮኮብ ወይም የንጋት ልጅ ተብሎ ይጠራ ነበር በሀገራችንም ነገስታት ፀሐዩን ንጉስ ተብለው ይሞገሱ ነበር ለእቴጌን ምንትዋ በነገሱ ጊዜ አሁን ወጣች ጀንበር ተሸሽጋ ነበር ተብሎ ተዘፍኗል ሐዋርያው ቅዱስ ጴጥሮስ በሁለተኛው መልእክቱ ኢየሱስን ለመግለጽ ይህንን ቃል ተጠቅሟል ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ የሚያበራ መብራት እንደሚጠነቀቅ ይህንን ቃል እየተጠነቀቃችሁ መልካም ታደርጋላችሁ ምዕራፍ 1 ቁጥር 19 ላይ ያገኙታል በሌላ በኩል የካቶሊክ የስነ መለኮትና ባለቀኔዎች በኋላኛው ዘመን ኢሳይያስ ስለ ባቢሎን ንጉስ የተናገረውን በመተርጎም ሉሲፈር የሰይጣን የቀድሞ ስም ነው የሚል ትረካ አስተዋውቀዋል በእርግጥ ማርቲን ሉተርን ጨምሮ ታላላቅ የፕሮቴስታንት አባቶች ይህንን ትርጓሜ አልተቀበሉትም እኔ ባህላዊ እውቀቴን ባገኘሁበት የኢትዮጵያ ኦርቶዶክስ ተዋህዶ አስተምህሮ የክፋት አውራ እንደሆነ የሚታመነው ፍጡር ልዩ ልዩ ስሞች ይሰጡታል ካልተሳሳትኩ ሔዋንን ያሳታት ሰይጣን ተመን ይባላል መጽሐፈ ሄኖክ የልዩ ልዩ አጋንንትን ስሞችን ሲዘረዝር ሉሲፈር የሚል አልጠቀሰም ሰይጣን ሳጥናኤል ብልዙቤል ጸላኤል ሰናይ እሚል አውቃለሁ እኔ ገጣሚ ስላሆንኩ እያንዳንዷን ቃልና ዘይቤ በጥንቃቄ ለመምረጥ እሞክራለሁ ለአባቴ በተሰኘው ግጥሜ ላይ ሉሲፈር የሚለው ቃል የንጋት ኩከብ የሚለውን እንዲገልጽ ተጠቅሜበታለሁ በአንጻሩ ስለ ክፋት ወይም ኤቪል መጻፍ በፈለግኩበት ጊዜ ሰይጣን እና ዲያብሎስ የሚሉ ቃላትን ተገልግዬባቸዋለሁ ለዚህ ማሳያ እዚያው የማለዳ ድባብ ውስጥ አባይፍቱኝ የሚለውን ግጥሜን እጠቅሳለሁ አባይፍቱኝ ሰይጣን ብሎ ነገር የተጭበረበረ ዋዛ ነው ቧልት ነው ብያስብ ነበረ ይኸው እውነት ሆኖ ዋዛና ተረቱ ዳብሎስን አየሁት በሸሚዝ ዘንጦ እልፍ ግዳይ ጥሎ ቸብችቦ ጨብጦ ይህ የማለዳ ድባብ ላይ ገጽ ላይ የሚገኘው ግጥሙ ነው ዛሬ ዛሬ ሚዲያ ከፍተው ከሞላ ጎደል ለአገሪቱ በጎ አስተዋጽኦ ያደረጉ ሰዎችን ስም በማጥፋትና ባልዋሉበት በመወንጀል የሚተዳደሩ ሰዎች አሉ የግል ውድቀታቸውን ክፋታቸውን በሃይማኖትና በሀገር ፍቅር ከአባ ስለሚሸፍኑት የሚያዳምጣቸውና የሚከተላቸው አላጡም ደብሎስን አየ ነው ዘንጦ የሚለው ደና አድርጎ ይገልጻቸዋል የሚባንንባቸው ትውልድ እስኪመጣ ድረስ በቅድስና ስም ክፋትን እየነገዱ ይቆያሉ ውዴኛ ቲቪ ተመልካች አድማጮቻችን ከላይ እያስቃኘናችሁን ወይም የነገርናችሁን ጽሁፍ የጻፈው በእውቀቱ ገጣሚና ደራሲ የሆነው በእውቀቱ ስዩም ነው ውዴኛ ቲቪ ተመልካች አድማጮቻችን እንግዲህ ነገሩ ትንሽ የተወሳሰበ ይመስላል ይህንን ፍርድ ግን የሚሰማችውን ስሜት ደግሞ እናንተ በኮሜንት ልታደርሱን ትችላላችሁ በቀጣይ ግን ይህን ጉዳይ የተመለከተ ከባለቤቶቹ ጋር በሚኖረን ኢንተርቪው ወይም ቃለ ምልልስ ወደ እናንተ ለማድረስ የምንሞክር ይሆናል እንግዲህ እናቷ አሉኝ የሚሉት ወይም አለኝ የሚሉት እውነት አላቸው እህቷ ደግሞ በረከትን ወክላ ወይም በረከት ገበሬዋን ወክላ ደግሞ የሰጠችው ቪዲዮም አነጋጋሪ ሆኗል እንግዲህ በረከት ራሷ ነገሩ ላይ ያለሁበትን ስትል ተደምጣል ተጠቃለች በቀጣይ የሚደርሱ መረጃዎች ወደ እናንተ ማድረሳችንን እንቀጥላለን ስለተከታተላችሁ እናመሰግናለን ሰናይ ጊዜ ይሆንላችሁ